ይትርፋሉ ወይ በሃይማኖቱ ላይ? ይሄ እኔ ጥያቄ አይደለም። ለምሳሌ አሁን በየወሩ ዝክር መዘከር ነው ብዬ ነው የምወስደው። የነብሩ ማጥመቅ ግን አሁን ነብር አጠመቀ ማለቱ መባሉ ምንድን ነው የሚያስገኘው ነገር ለነሱ? ስለ ብሎ ኦርቶዶክስን ወክሎ የሚመልስ ካለ ጴንጤም ቢሆን ይችላል። ነብሩ ራሱ ኦርቶዶክስ ነው ለማለት ነው። ፋሲካ የቄስ ነብርም አለን። ነብር ራሱ ኦርቶዶክስ ነው ለማለት መሰለኝ እንግዲህ እሱማ ላሞች እና በጎች ተዋህዶን ተቀብለው ነው ክርስቶስ ሲወለድ ትንፋሻቸውን ያሞቁት። ላሞች የዛኔ ተዋህዶ ስለሆኑ ነው። እሺ፣ እንግዳ መጥቷል። እሺ፣ ቢኒ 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 ኦኬ ኦኬ፣ አያችሁ አይደለ? ለዚህ ነው በገድላትና በድርሳናት ውስጥ የተጻፉ ነገሮች ሁሉ መሰረታዊ የክርስትናን ትምህርት ቀጥታ የሚንድ ነፍሳት ከሲኦል ወጥተው በገነት በውሃ ይጠመቃሉ ብላ የምታስተምር ቤተክርስቲያን ናት። ምን ማለት እንደሆነ ታውቃላችሁ? ንስሐ በሰማይ አለ እያለች ነው ቤተክርስቲያን። ንስሐ በሰማይ አለ። ሰዎች ከሞቱ በኋላ ንስሐ ገብተው እንደገና ተጠምቀው ክርስቲያን መሆን ይችላሉ በሰማያትም እያለች ነው ቤተክርስቲያን። እና የምታወሩበት ካላችሁ መቀጠል ትችላላችሁ። ጸጋ ይብዛላችሁ። ዳኒ ትችላለህ? ዳኒ ከልጅ ጋር ነኝ ግን አለው ከልጅ ጋር ሆኜ ነው አለው። የምችል ከሆነ ቤቱን ምራውን የትንሽ እራትም ልበላ ነው። እሺ እንግዲህ የነብረውም ላይ መናገር ከፈለጋችሁ ትችላላችሁ። አጥማቂ እዛ እንግዲህ ካህናት ናቸው። ካህናት ደግሞ በሰማይ መላእክት። ሱራፌል አሁን ካህን ነው። ሚካኤልም ቀሲስ ነው፣ ካህን ነው። ሚካኤልም ያጠምቃል፣ ሱራፌልም ያጠምቃል። ይሄ ሁሉ ቢገባ ጥያቄ ነበረኝ። በቃ ኦርቶዶክሳዊ ካላችሁ አንድ ቁጥር ጻፉልኝ። ጥምቀት ዶግማችሁ አይደል? ወሳኝ ሀሳብ እኮ ነው አይደል? መቼስ እንትን የማትሉት ጉዳይ ነው አይደል? የማትቀይሩት ትምህርታችሁ ነው እና ደግሞ ለነገረ ድነትም ወሳኝ እንደሆነ ታምናላችሁ። ስለዚህ የተነሱት ሀሳቦች በቂ ናቸው። በዚህ ጉዳይ ላይ ሀሳብ አለኝ የሚል ኦርቶዶክሳዊ ካለ አንድ ቁጥር ይጻፍ። ሀሳብ አለኝ የሚል ኦርቶዶክሳዊ ካለ እስኪ አንድ ቁጥር ይጻፍልንና እኔ አስገባዋለሁ። እሺ፣ ፍቅሩ መግባት አትችልም። አይ ቲንክ እንትን ጥሩ አይደለም መሰለኝ። ወይ ሌላ ሀገር ነው ያለኸው። ኦርቶዶክሳዊ ካላችሁ አንድ ቁጥር ጻፉልን። እሺ፣ ረዴት ነይ ግቢሽ። ልኬላችኋለሁ ወንድሞች፣ ኦርቶዶክሳውያን የጻፋችሁ ሁሉ ልኬላችኋለሁ እና እስቲ ገባ ገባ በሉ። ምክንያቱም የተነሱት ጉዳዮች በጣም ወሳኝ ናቸው። አንደኛ ጥምቀት በሰማይ አለ ወይ? ጥምቀት በሰማይ አለ ወይ? ሁለተኛ በምድር ላይ እንደው እንዲያጠምቅ እንስሳ ተልኳል ወይ? እንዲያጠምቅ እንስሳ ተልኳል ወይ? ማለት ጌታችን ኢየሱስ ክርስቶስ አጥምቁ ብሎ ሲያዝ እንደው እኛ ሳናቅ እንስሳቶችንም ካዘዘ እንግዲህ መጽሐፍ ቅዱሳዊ የሆነውን ሀሳብ ሚስ አድርገን ከሆነ ሲያሳዩን ቤተክርስቲያኒት ውስጥ እንግዲህ እንስሳቶች ሰውን በማጥመቅ ሂደት ውስጥ
እንደው አገልግሎት ካላቸው ያንን ቦታዎች ብታሳዩን ጥሩ ነው። መጽሐፍ ቅዱሳዊ በሆነ ሐሳብ እንግዲህ ላይ በሰማይ ቤት እንግዲህ ውሃ አለ፣ በውሃ ያጠምቃችኋል ይላል። እዚህ ጋር ሌላ ቦታ ደግሞ በስትንፋሱ ደግሞ ያጠምቃችኋል ይላል። በስትንፋሱም ደግሞ ያጠምቃችኋል ይላል። እና ይህንን ጉዳይ በጣም መሞገት እችላለሁ። ጥምቀትን አላፍርበትም። የጥምቀት ጉዳይ ወሳኝ ነው ለእኛ ዶግማ ሀሳብ ስጡ። ወንጌል አማኞች እናንተ ብዙ ጊዜ የዶግማ ኢሹ አታነሱም ትሉ ነው ይላል። ይኸው እንግዲህ ዶግማቲክ ኢሹ ነው ያነሳ ነው። ጥምቀት ነው፣ ጥምቀት ነው። በቤተክርስቲያኒቷ ትልቅ ስፍራ አለው ጥምቀት። ማስረጃ አለን ትላላችሁ። ልታወሩት የምትፈልጉት ጉዳይ ሁሉ ከጥምቀት ጋር የተያያዘ ነው እና እስቲ ገባ ገባ ብሎ ያብስራ እግዚአብሔር ሁሉን ቻይ ነው። እና እንዲህ አይነት ተረት እያመናችሁ ነው። ባይ ዘ ወይ ክርስቶስ ኢየሱስ ብቻውን ያድናል ስትባሉ ግራ የሚገባችሁ የምታሳዝኑት በዚህ ነው። ረዴት ነ ግቢ፣ እስኪ ነ ግቢ። ለማንበባቸውን እኮ የምታውቀው እኮ ቅድም ትዝ ይልሃል አንተ ቤት አንዱ ኢየሱስ አሁን ሰው አይደለም ያለ ትዝ ይልሃል? ያ ሰው የሚመስላቸውን ነው እንጂ ምንም አያነቡም። በቃ ችግሩ አለማንበብ ነው። አንደኛው አለማንበብ፣ በዛ ላይ ደግሞ ለመጽሐፍ ቅዱስ እምነት የላቸውም ለመጽሐፍ ቅዱስ እምነት የላቸውም። እና መጽሐፍ ቅዱስ ውስጥ ያለውን ሀሳብ ከማመን ይልቅ እንዲህ አይነት ተረት ነገሮችን ማንበብ ማንም ማመን ይቀላቸዋል። ይህንን ሀሳብ መቀበል ነው የሚቀላቸው። እንዲህ አይነት ተረት ማለት ነው። አንድ ነብር አጠመቀ ሲባል አሜን እልልል ብሎ ይቀበላሉ። አንድም የቲክቶክ ላይ ያሉ መምህራኖቻቸው እነኚህ ጉዳዮች ስህተት ናቸው መጽሐፍ ቅዱስ አይደለም ብሎ የመናገር እንኳን ድፍረት የላቸው። የሚያሳዝነው ይሄ ነው። አንድም ቦታ ማለት ነው መጽሐፍ ቅዱሳዊ በሆነ ሀሳብ ሊሞግቱ የሚችሏቸው በጣም ብዙ ጉዳዮች አሉ፣ ግን አንድም ደፍረው መጽሐፍ ቅዱሳዊ አይደለም ብለው አይናገሩም። በእርግጠኝነት ነው አሁን ገብተው ቢያወሩ ሃይማኖተኝነት ስለሚይዛቸው የሚናገሩት ምን ችግር አለው? እግዚአብሔር የሚሳነው ነገር አለ ወይ ብለው ነው የሚጀምሩት። እግዚአብሔር የሚሳነው ነገር አለ ወይ? ተናገሩ፣ ዝም አትበሉ። የተዋህዶ ልጆች ደግሞ ግቡ፣ አስረዱን። እኔ ጌታ ምስክሬ በጣም ደንግጬ ያለው እና ነብር ጠምቃል በጌታ በኢየሱስ ክርስቶስ ማለት ይሄ የደብተራ ቤት ስራ እንደሆነ አውቃለሁ፣ ግን እንዴት የዓለምን እየተገዛችሁ የጌታ እንገዛለን ያላችሁ እንዴት ነው የሚካሄደው? እና እውነት አለ አንፈራም፣ እኛ ጋር እውነት አለ አንፈራም፣ እውነት ይዘናል የምትሉ በረከት ግን እኮ ንገሩ። እኔ ውሸት ነው በጣም የገረመኝ ነው። ውሸት ነው በነገራችን ላይ። ኧረ ማማዬ በጣም ነው። እኔ የቤተሰቦች እያለቀስኩ ነው። እግዚአብሔር ያስመለጣቸው። እኔ ኦርቶዶክስ ነኝ። ብዙ ጸበል ቦታ ሄጃለሁ፣ ብዙ ገዳማትን አይቻለሁ። ግን አንድም ነብር
አጠመቀ ይሄ የተጻፈ ነገር እንጂ ሲያጠምቅ ያየ ሰው የለም። ውሸት። በምንም ታምርም ሊያጠምቅ አይችልም። የለም እስከ እርግጠኛ ነኝ አሁን እኔ ነብሩ አጥምቆኛል ብላ የምትመጣም ሆነ የሚመጣ የለም። ተጽፎ ነው እንደ ተረት ተረት ተጨባጭ ነገር የለውም አይደለ? የሚጨበጥ ነገር የለውም። ድሮ አንድ ባልና ሚስት ነበሩ። ከዛ ሲኖሩ እንደሚባለው ተጽፎ ነው እንጂ አሁን ያ ሰውዬ በዛ በዋግምራ አካባቢ አንድ ገዳም አለ ነበርኩ፣ እዛ ዋሻ አለ ነብር ነው የሚያጠምቅ አለ። ሪያሊቲው ግን ብንሄድ ነብር የለም። ጸበሉ ይኖራል ሃይማኖቱን ልክ እንትን ለማድረግ የተጻፈ ነው እንጂ እንስሳ በየትኛውም ታምር አጠመቀ ሲባል በአይኑ ያየ የለም። እኔ ብዙ ቦታ ተጠምቄያለሁ። በአጥማቂ ነው የተጠመቅኩት። ለምንድን ነው ታዲያ አሁን? እሺ እዚህ ጋር ነጠላውን ምኑን ብርዱን ለብሶ ነው የሚመጡት የቤተክርስቲያን እንትኖቹ ቄሶች? ሁሉን እኛ እኮ ነበር። እኔም እኮ ለምን እንደማይወገዙ ውጣ እታች የሆነ ታፕና ኮፒ ሊንክ ሼር አድርጋባ። እሺ እኔም የጠይቅሽ ማለት ነው። ቆይ እዚህ ጋር እኮ ያለመረጃ አይደለም እኮ እያሳዩን ያለው ማለት ነው። ያለመረጃ ቢያሳዩ አታምንም። መረጃ የት አለ? ሰው መናገር ብቻ ቢሆን ግን ቪዲዮን እያየ ነው። ቪዲዮ ወይ እየሄደ ነው አለው። ይሄ ደግሞ ወደ አማራ ክልል ምናምን የሚሄደው ነገር በትክክል ነው ማሜ፣ እኔ በአይኔ በብራኔ ስላየው ነው የምልሽ። ስለዚህ ትንሽ ቆይቶ ማለት ነው እኔ ግራ ነው የሚገባኝ። ሳውን ክርስቶስን ክርስቶስ ነው በቃ ብሎ አሁን ሌላ ሀገር ላይ እንደ የውጭ ሀገር እንደሚያደርጉ እንደዛ አድርጎ ሊያመጡ ትንሽ ነገር በቃ አሁን ምን የቀረ ነገር አለ? ምንም እኮ የቀረ ነገር የለም። ጦንቋይ ቤት ራሱ እኮ እየሰገዱ አይደለም እንዴ? ይዛመራል። ስለዚህ እዚህ ጋር በግልጽ የተነ እንዴ እንዴት ነው ሰው እኔ የገረመኝ ይቅርታ አድርግና ኦርቶዶክስ ቤተክርስቲያን ውስጥ እያለው በጣም ማፍረው በክርስቶስ ስም ለምንድን ነው የሚያፍሩት? እሱም ብቻ የኢየሱስ ልጅ ይላሉ፣ ይቀልዳሉ። የኢየሱስ ልጅ ልሰብኪ ነው ምናምን ሀሃ። ኢየሱስም ለምንድን ነው የሚያሳፍረው? እኔ ግራ የሚገባኝ ኢየሱስም ለምንድን ነው የሚያሳፍራቸው? ለምን አይደለም ሌላ ውጭ ቤተሰብ እንኳን ስጠይቅ ኢየሱስን የሚሳድብ ነው የሚበዛ። ለምን አርፎ ተርፎ ደግሞ ነብር ያጠምቃል ስል እንግዲህ እኔ በጣም ነው እኔ አልስቅበትም። በዚህ ለምን መሰላችሁ? ቤተሰቦች እዛ ውስጥ ስላሉ እስከሚዋጡ እውነት አልስቅም። እኔ በጣም ነው የሚያሳዝነው እንጂ ትውልድ እኮ እየጠፋ ነው ያለው። የለም አልኩ አሁን እንደዚህ ሪያሊቲውን ነው የምነግርሽ። አሁን ይሄ ሰውዬ ቆባቸውን አድርገው አረንጓዴ፣ ቢጫ፣ ቀይ የክር ቆብ አድርገው መጥተው ፊት ለፊት ቁጭ ብለው በእንደዚህ አካባቢ ገዳም ነብር ያጠምቃል ያለ ውሸቱ ነው። አያጠምቅም። የለም እንዴ ሊሆን የማይችል ነገር ሲቀጥል፣ የለም እውነታው። በቃ እዚህ ገዳም እንደዚህ ያለ ይሉሻል፣ ስንሄድ ግን የለም። እኔ እንደዚህ አይነት የተባሉ ቦታ ይጃቃለሁ፣ ግን ዘንዶ አለ ይሉሻል፣ እባብ አለ ይሉሻል፣ ከዛ እንደዚህ አይነት ምናምን፣ ስንሄድ ግን የለም። ለሚዲያ ግን ወጥተው ይናገራሉ እና የለም። እዚህ ጋር ሰውየው ተናገረ እንጂ ነብር የሚያጠምቅ እኔ ለምን እንደማይወገዙ ለምን ስህተት ነው እንደማይባሉ አይገባኝም። ለምን ይሄ ነገር ለምንድን ነው እንደዚህ የተባለው እንደማይባሉ ነው የማይገባኝ እንጂ ሂዶ የተጠመቀ ሰው ሂዶ ያየ ሰው ነብር አላየም። ምናልባት ጫካ ስለሆነ ነብር ይኖራል፣ አውሬ ይኖራል በዛ አካባቢ። ምክንያቱም ገዳማት ብዙ ጊዜ ጫካ ውስጥ ነው ያሉት፣ ደን ውስጥ ነው ያሉት። ብዙ ነብር ብቻ ሳይሆን ብዙ የዱር አራዊት ይኖራሉ። ምክንያቱም ቦታቸው ነው ገዳሙ እዛ ቦታ ስለተመሰረተ ያንን ሊሆን ይችላል አጥማቂ የሚሉት ዛፍ ላይ ምናምን ሲያዩት እንጂ የጸበል ዕቃ ይዞ ሻንዳ ይዞ ወይም ደግሞ አቡነ ዘበሰማያት ብሎ ደግሞ ሲያጠምቅ አስቢው የማይመስል ነገር።
ይፈቀድ ነገር ግን በቃ ለምን ኢየሱስ ብቻ አይበቃም እንዴ ኢየሱስ